የወባ በሽታ ስርጭትን ለመከላከል ማህበረሰቡ ከጤና ባለሙያዎች የሚሰጠውን ሙያዊ ምክር ተግባራዊ በማድረግ ራሱን ከወባ እንዲጠብቅ የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ጤና መምሪያ ጠየቀ። በዘንድሮ የክረምት ወቅት የወባ በሽታ በዞኑ መጨመሩም ታውቋል። ሲሳይ ይታየው። በአማራ ክልል እየተስፋፋ የመጣው የወባ በሽታ ስርጭት በማህበረሰቡ የዕለት ተዕለት ህይወት ላይ ጫና እያሳደረ ይገኛል። በክልሉ የወባ በሽታ ወረርሽኝ በከፍተኛ መጠን ከሚከሰትባቸው አካባቢዎች የወልቃይት ጠገዴ ሰቲት ሁመራ ዞን አንዱ ነው። በዘንድሮ የክረምት ወቅት የዝናብ መጠን መጨመሩን ተከትሎ የወባ በሽታ መስፋፋቱን በወልቃይት ጠገዴ ሰቲት ሁመራ ዞን የሁመራ አጠቃላይ ሆስፒታል ስራ አስኪያጅ አቶ በላቸው ፈረደ ተናግረዋል። የዚህ ዓመት እንግዲህ የጨመረበት ትልቁ ምክንያት ብለን የምንወስደው አንደኛ የክረምቱ ባህሪ ነው። በጣም ብዙ ዝናብ አለ። እዚህ ጋር ተያይዞ ይሄ ቢንቢ የሚራባበት ቦታዎች በጣም በስፋት እና ውሃ ማቆራለ ጫካዎች አሉ፣ ሳር ምናምን የበዛበት አካባቢ ነው እና እንደ አንድ ምክንያት ብለን የምንወስደው የክረምቱ የዝናብ መብዛት እና መክበድ ነው። ሁለተኛው እንግዲህ የዛንዜራ ሽፋን በዚህ ዓመት ዝቅተኛ ነው። ማህበረሰቡ ስለ በሽታው በቂ ግንዛቤ አለመኖሩ፣ የአጎበር አጠቃቀም ችግሮችና በቂ የመድኃኒት አቅርቦት አለመኖሩ ስርጭቱን ለመከላከል እንቅፋት መሆናቸውን የተናገሩት ስራ አስኪያጁ የወባ ስርጭትን ለመከላከል እየሰራ ነው ብለዋል። ከፍተኛ ህመምና ሞት ምክንያቶች ከምንላቸው አንዱ ወባ ነው። ስለዚህ ሆስፒታሉ ትኩረት ሰጥቶ ከሚሰራበት አንዱ የወባ ምርመራና ሕክምና ነው። አሁን የምርመራ አቅርቦቶች ሳይቆራረጡ ግብአቱን የተሟላ እንዲሆን የህክምና መድኃኒቶች ሳይቆራረጥ አቅርቦት የተሻለ እንዲሆን እየሰራ እንገኛለን። አካባቢው ለወባ በሽታ ስርጭት ምቹ በመሆኑ ብዙ አይነት የወባ ትንኞች ይፈጠራሉ ያሉት ደግሞ በሁመራ አጠቃላይ ሆስፒታል የህክምና ባለሙያው ዶክተር ተበጃ እያሌው ናቸው። ለእሷ ደግሞ የመራቢያ ምቹ የሆኑ መራቢያ ኤንቫይሮንመንቶች ሲፈጠሩ በዋናነት ስርጭቱ በከፍተኛ ሁኔታ ይጨመራል። እንደሚታወቀው በከፍተኛ ወይም ደግሞ ሃይ ፕሪቫለንስ ታይም የሚባለው ከመስከረም እስከ ታህሳስ ያለውና ከመጋቢት እስከ ሚያዝያ እስከ ግንቦት ያለው ታይም ከፍተኛ የሆነ ወባ ስርጭት የሚከሰትበት ታይም ነው። ሰዎች የወባ በሽታ ምልክቶች ሲታዩባቸው በአካባቢያቸው ወደሚገኝ የጤና ተቋም በመሄድ እንዲታከሙ መልእክት አስተላልፈዋል። ቀደም ተብሎ ልክ ምልክቱ እንደታየ አንድ ሰው የሰውነት ሙቀት ሲኖረው፣ ከፍተኛ የራስ ምታት ሲኖረው፣ ቁርጥማት ሲኖር፣ ብርድ ብርድ ማለት ስሜት ሲሰማው ሳይውል ሳያድር በተሰማው ሰዓት መጥቶ አካባቢ ባለው ጤና ተቋም ጤና ጣቢያም ሊሆን ይችላል፣ ሄልስ ፖስትም ሊሆን ይችላል፣ ሆስፒታልም ሊሆን ይችላል ሂዶ የጤና ምርመራ እንዲያደርግ እመክራለሁ። ወባን ለመከላከል በቂ ዝግጅት የተደረገ ቢሆንም አሁንም በዞኑ 3 ወረዳዎች በስፋት መሰራጨቱን የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ጤና መምሪያ ኃላፊ አቶ ስማቸው ግዳይ ገልጸዋል። እኛ ዞን ላይ ከ500 እስከ 1 ሚሊዮን የሚሆን የቀን ሰራተኛ የሚመጣበት ዞን ነው። ያለውን የመድኃኒትን የሌሎች ግብአቶችን እጥረት ለመቅረፍ ጥረቶች እየተደረጉ ይገኛሉ። በተለይ ከፍተኛ የወባ ምጣን ያላቸው የወረዳዎች በተለይ 3ቱን ወረዳዎች ከፍተኛ የሆነ የወባ ምጣን ያላቸው ወረዳዎች እነሱ ጋር ከኤፒኤችአይ ጋር ማለት ከአማራ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ጋር በጋራ በመሆን የመድኃኒት አቅርቦቱን ለማስተካከል ጥረቶች እየተደረጉ ይገኛሉ ማለት ነው። በከፍተኛ መጠን የጨመረውን የወባ በሽታ ስርጭት ለመከላከል ማህበረሰቡ ከጤና ባለሙያዎች የሚሰጠውን ሙያዊ ምክር ተግባራዊ በማድረግ ራሱን መጠበቅ አለበት ተብሏል።